ስፍራ እንዲሁም ደግሞ ኒኮላስ ፔፔ ማክስ ግሪደል እንዲሁም ፎፎና የአጥቂው ስፍራ ይመራሉ ተብሎ ይጠበቃል። በአሁኑ ሰዓት ጨዋታው ጀምሯል። የኢትዮጵያ ብሔራዊ ቡድን ነው ጨዋታውን የጀመረው። ወደ ኋላ መልሶ በጨዋታው ቀጥሏል። ግራድል ለመታ ሰመታ ኳስ አው አብል ማሞ ከጨዋታው ውጭ መስላል። ነገር ግን የማል ዳኛው ያጽድቀው አጽድቀውታል። የመጀመሪያ ጎል አይቮሪኮስት ብሔራዊ ቡድን አስቆ እንደገና ይሁን እንዳሻው ማል ሜዳ ላይ እሱ አሸምቷል። ኦ ሆኖም ግብ ጠባቂው አለን ሱራፌል መታ። ሱራፌል ዳኛቸው በ17ኛው ደቂቃ ለኢትዮጵያ ብሔራዊ ቡድን ጎል አስቆጠረ። የፋሲል ከነማው ያማታ አዲስ ግዳይ እሽመልስ ተሸንፏል። በአንጻር 3 ጊዜ አሸንፏል። አዎ በቀይ መስመር ሽመልስ በቀለ ሁለተኛው ጎል ለኢትዮጵያ ብሔራዊ ቡድን አስቆጥሯል። ሽመልስ በቀለ የኢትዮጵያ ብሔራዊ ቡድን ለ2001 ካሜሩን አፍሪካ